بسم الله الرحمن الرحيم بالله سم جمر الله رحمته سفي بهونو للمؤمنوج فيو زنت باللونا يزنتون تيتم لملاو مخلوقوج بالو بسم يدرسو بغيتاچن سم جمر الله ياغزن زنت يتمرنو يسمنون بركه يارغلن زنت الحمد لله سغنا من عداسي لله تبارك وتعالى يغباو رب العالمين يا لما سغيتا لهون የሰዎች የጅኖች የመላእክቶችና የመላው መخلوቆች ጌታ ፈጣሪ ተንከባካቢ ለሆነው ለአላህ ምስጋናና ውዳሴ ይገባው። الرحمن الرحيم الرحمن الرحيم ለሆነው ጌታ አላህ مالك يوم الدين يفردكن ባለቤት ንጉስና ዳኛ ፈራጅ ለሆነው አላህ የላከ የተሟላ ምስጋናና ውዳሴ ይገባው። እያከ ነዕቡዱ አንተ ጌታችን አላህ ሆይ አንተን ብቻና ብቻ ነው የምናመልከው። ወኢያከ ነስተዒን ካንተም ብቻና ብቻ ነው በሁሉም ነገራችን ጉዳያችን ገዛና እርዳታን የምንፈልገው የምንጠይቀው። ኢህዲና ሲራጠል ሙስተቂም ቀጥ ያለውና አንተ ዘንድ እውቅና ያለውን መንገድ ምራን እዚያ ላይም አጽናን ጉዟችንም ያማረ አድርገው። صراط الذين انعمت عليهم انت بملكام سرانا بايمان ولتهن يوالكلاچو يسالحوچن يصديقوچن ينبيوچن منجد مران غير المغضوب عليهم انت يتكوتاچو ياوقو يمياقفو يا يهودوچننا كمسلموچم اوقت يالاچو اوقتاچو يمايسرو سوچن منجد سايبو ወለዷሊን በደመ ነፍስ በግምት ያለውቀት የሚጓዙ የነሳሮችን የካፈሮችን መንገድ ሳይሆን። አሚን ይፈችን ሆይ እሺ በለን ማለት ነው። ነው አላህ ተባረከ ወተዓላ ሱረቱ አልፋቲሃን የቁርአን ቁንጮና አጠቃላይ የሰላሳውን ጁዝ የ114ቱን ሱራ ሐሳብ የያዘች ምዕራፍ አድርጎ አውርዷታል። ሱረቱ አልፋቲሃ ውስጥ አርካን አልኢማንን ማግኘት እንችላለን። ትናንትና አርራህማን አርራሂም ማለት ምን ማለት እንደሆነና የአላህን ተባረከ ወተዓላ ረህመት ይበልጥ ለማግኘት የሚረዱ የተወሰኑ ነገሮችን አይተናል። የአላህ ረህመት ሰፊ እንደሆነ በዚህ በሰፊው ረህመቱም የሰው ልጆች እንደሚበሉ እንደሚጠጡ ከሰው አልፎ እንስሳት ሁሉ እንደሚኖሩ የገለጸን ሲሆን ከእያንዳንዱ ሱራ መግቢያ ላይ ቢስሚላህ الرحمن الرحيم የሚባለው አላህ ተባረከ ወተዓላ የዝነቱን ሰፊነት የነገረን እንደዚሁ ደግሞ رب العالمين የዓለማቱ ጌታ ካለና ካስፈራራን በኋላ الرحمن الرحيم ያለው በፍርሃትና በተስፋ መሃል ሆነን እንድንጓዝ እንደሆነ ገልጸናል። ምንም እንኳን ረህመቱ ሰፊ ቢሆን ለሙእሚኖች አላህ ተባረከ ወተዓላ ምህረቱ ነቂራ ላይ እንደሚለግስ ቃል ቢገባም እዝነቱ ከቁጣውና ከቅጣቱ የሚበልጥ የሚቀድም ቢሆንም መቅጣት ያለበትን ሰው ይቀጣል። በተገቢው ቦታ መቅጣት የሙሉነት የፍትሃዊነት ምልክት ነው። ያለ ምክንያት መቅጣት ብቻ ነው ተገቢ አይደለም የሙሉነት ምልክት አይደለም የሚባል
ስለ አላህ ተባረከ ወተዓላ ረህማን ነኝ ረሂም ነኝ እዝነቴ ሰፊ ነው ካለን በኋላ ነፍስ እንዳትጨማለቅ ማሊክ የውሚዲን ብሏል። የፍርዱ ቀን ማሊክ ባለቤት ዳኛ ፈራጅ ብሏል። መመስገን ያለብኝ እኔ ብቻ ነኝ፣ የተንከባከብኳችሁ የፈጠርኳችሁ ጸጋውን ሁሉ ያሟላሁላችሁ እኔ ብቻ ከመሆኔ አመስግኑኝ አወድሱኝ አዳኝ መሆኔንም እወቁ ካለ በኋላ ሁሉም ዞሮ ዞሮ የሚመለሰው ወደ እኔ ነው፣ ፍርድ የምሰጠው እኔ ነኝ ብሎ ረቡል ዓለሚን እንዳለው ሁሉ መልሰው አስፈራርቶናል። ማሊክ የውሚዲን ብሏል። አንዱ ሱራ ላይ ሁለት ጊዜ አስፈራርተዋል። ረቢል ዓለሚን የሚለው ያስፈራል ብለናል ትናንትና። የሁሉም ጌታ የሁሉም ፈጣሪ ጠባቂ ተንከባካቢ እሱ ነው። በስልጣኑ ልክ በቁድራው ልክ እርምጃ መውሰድ የሚችል ጌታ ነው። ተባረከ ወተዓላ ተስፋ እንዳትቆርጥ አራህማን ራሒም ብለዋል፣ አዛኝ ነው ብለዋል። መልሶ ደግሞ ማሊክ የውሚዲን የፍርዱ ቀን ንጉሥ ባለቤት ፈራጅ ነው ብለዋል። እና ዱንያ ላይ እስካለህ ድረስ ልትፈራ ልትጠነቀቅ ይገባሃል ማለት ነው። በመሰረቱ ከውፍና ረጃ እኩል መሆን አለባቸው። አሞራ የሚበረው በሁለት ክንፍ እንደሆነ ሁሉ አማኞችም ወደ አኼራ ወደ ጌታቸው የሚያደርጉት ጉዞ በተስፋና በስጋት ክንፍ ሊሆን ይገባል። ሁለቱም ክንፎች እኩል ከሆኑ ሙእሚን ዱንያ ላይ በሮ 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 መጨረሻ ላይ ጀነት ላይ ማረፍ ይችላል። የስጋትና የተስፋ ክንፍ እኩል ከሆኑ ጤነኛ ከሆኑ ደረጃቸውን ጠብቀው ከተጓዙ አንዱ ከሌላኛው ተጨመረ ወይም ተቀነሰ መውደቅ ይመጣል። ጉዞው በረራው የተሳካ ይሆናል። ስለዚህ አላህ ተባረከ ወተዓላ ረሕመቱን እያስታወስክ ተስፋ አድርገው በመልካም ሥራ ጀነቱን ከጅል፣ ቅጣቱን እያስታወስክ ደግሞ ወንጀልህን ፍራ፣ እሱ የከለከለህን ነገር ተከልከል ብለዋል። ሆኖም በርካታ የዲን መሪዎች አንድ ሰው በጤና እስካለ ድረስ የወጣትነት ዕድሜ ላይ እስካለ ድረስ ይበልጥ ሊፈራ ይገባዋል ብላ። ምክንያቱም ነፍስያ ታስቸግራለች፣ ሸይጣን ያስቸግራል፣ ስሜት ያስቸግራል። በዛ ልክ ደግሞ ወጣትነትን ሸይጣን የሚፈልገዋል አላህ እንደሚፈልገው ሁሉ። ከዚህም ነው ሰባት ሰዎች አላህ ተባረከ ወተዓላ ጥላ በሌለበት ቀን ጥላ ስር ያደርጋቸዋል ተብሎ አንዱ ወጣትነቱን በዒባዳ ያሳለፈ አላህ በሚወደው መንገድ ወጣትነቱን የጨረሰ የተባለው ለዚህ ወጣትነትን ስሜትን ተቆጣጥሮ በዲን አላህን በመታዘዝ ረሱልን ሰለላሁ ዐለይሂ ወሰለም በመታዘዝ ማሳለፍ ትልቅ ሰብርና ስጋት ይፈልጋል። በወጣትነት ስሜትን ለማሸነፍ ከሚረዱ ነገሮች መሃል አንዱ ስጋትን ማብዛት መቻል አለብህ፣ መፍራት መቻል አለብህ። እንደው በሰላም ወጣትነቴን ባጠናቀቅኩኝ ብለህ መስጋት መቻል አለብህ። ወጣትነትን ስታጠናቅቅ ነፍስያ ትበስላለች፣ ቀልብህ አላህን ይበልጥ ይፈራል። ጉዞህ ወደ ማብቂያው እየተዳረሰ እንደሆነ አንተው ታውቃለህ። ወጣትነት ላይ ግን ውስጥህ ላይ ወደ ሐራም የሚገፋፋ ኃይል አለ። አልሞተም ገና ነኝ የሚል ስሜትም አለ። ይሄን መጥፎ ስሜት ለማስወገድ በድንገት ልሞት ስላለው አላህ ተባረከ ወተዓላ ቅጣቱ ብርቱ ነው የሚለውን ደጋግመህ ልታስብ ይገባሃል። እድሜህ ከገፋ ጣር ላይ ከደረስክ ከታመምክ የረሕመቱን የተስፋውን ጃነብ ልታመዘን ይገባሃል። ነቢያችን ሰላቱ ወሰላም ማናችሁም ከጌታው ጋር እንዳይገናኝ ጥሩ ተስፋ ያለው እንጂ ብላ ከጌታው ጥሩን ነገር እየጠበቀ እንጂ ከጌታው ጋር እንዳይገናኝ ብለዋል። አላህን መገናኘት የወደደ አላህን ከእርሱ መገናኘት ይፈልጋል ይወዳል። ከአላህ ጋር መገናኘትን የጠላ አላህም ከእርሱ ጋር መገናኘትን ይጠላል ብለዋል ነቢ ሰላት ወሰላም። እናታችን አይሻ ረዲየላሁ አንሃ ሁላችንም ሞትን እንጠላለን እንፈራዋለን ስትላቸው፣ አይ ከዚህ የተፈለገው ይህ አይደለም፣ እነማ ከዚህ የተፈለገው ሙእሚን ህይወቱን በሙሉ አላህ በሚወደው መልኩ ሲመራ ከቆየ ጣረሞት ላይ ሲደርስ የረሕመት መላይኮችን ያያል፣ ጀነት ላይ የተዘጋጀለትን ጸጋ ያያል። ይህኔ ጌታውን መገናኘት ይወዳል ይናፍቃል። በዚህ ሰዓት ላይ አኼራን መናፈቁ የተዘጋጀለትን ጸጋ በማየቱ ከጌታው ለመገናኘት በመጓጓቱ አላህም ከእሱ ለመገናኘት ይጓጓል አለ ነቢ ሰላት ወሰላም። በአንጻሩ ደግሞ መጥፎን ነገር ሲሰራ የቆየ የመጀመሪያ ህይወቱ የተበላሸ ጣረሙት አካባቢ ላይ ይጨንቀዋል መጥፎን ነገር ስለሚያይ።
መጥፎን ነገር የሥራውን ውጤት በሚያይበት ጊዜ ከጌታው ጋር ሲገናኝ የሚጠብቀውን ወቀሳና ቅጣት ስለሚያውቅ ከጌታው ጋር መገናኘትን አይፈልግም። ከአላህ ጋር መገናኘት ያልፈለገ አላህም ከእሱ ጋር መገናኘትን አይፈልግም ብለዋል። በሞት ወቅት ላይ ከጌታው ጋር መገናኘትን በጉጉት ከጌታው ጋር መገናኘት የሚፈልግ ሰው ከወጣትነቱ ጀምሮ ስሜቱን ማሰር መቆጣጠር መቻል አለበት። ስለዚህ የሚረዳው ሁሌ ነፍስያን ማስፈራራት ነው። ነፍስያህ ልትፈራና አደብ ልትይዝ የምትችለው ቅያማ እንዳለ ስታቅ፣ የቅያም ቀን ፈራጅና ዳኛ ማንም ሳይሆን አላህ እንደሆነ ስታቅ። ስለዚህ አርራህማን አርራሂም ካለም በኋላ መልሶ ማሊክ የውሚዲን ነው። በዚህ መልኩ እየፈራህ እየፈጀልክ መልካም ስራ ስትሰራ አኺራ ላይ አገኘዋለሁ ጀነት እገባበታለሁ እያልክ ትንሽ ስትቀላቅል ወይም ነፍስያህ ወደ ሐራም ስትጎትትል ደግሞ የቅያም ቀን አለ፣ ሒሳብ አለ፣ ሚዛን አለ፣ ሲራጥ አለ፣ አንዱ ኬላ ላይ መያዝ አይቀርም እያልክ ነፍስያህን አደብ ያስያዝጋት በሰላም ጀነት መግባት የምትችለው እነዚህ ሁለት ነገሮች ሲኖሩ ነው። ማሊክ የውሚዲን ማሊክ የሚለው ሊላህ ወይም አላህ የሚለው ሲፋ ነው። አላህ ማን ነው? ተጨማሪ የአላህ መገለጫ ነው። አላህ ማለት የቅያም ቀን ባለቤት ነው። አላህ ተባረከ ወተዓላ ማን ነው ካልክ ተጨማሪ የአላህ መገለጫ የቅያም ቀን የፍርዱ ቀን የአኼራ ባለቤት። ማሊክ የሚለው ሚልክ ከሚለው የተወሰደ ነው። ማሊክ የሚለው ሚልክ ከሚለው ቃል የተወሰደ ነው። አንድን ነገር በቁጥጥሩ ስር ያደረገ እንደፈለገ ማድረግ የሚችል መወሰን የሚችል ማዘዝ የሚችል ማለት የፍርዱ ቀን ባለቤት ብሎ ማለት የፍርዱ ቀን ላይ የፈለገውን እርምጃ መውሰድ የሚችል ማለት። ዱንያ ላይ ብዙ ሰዎች እርምጃ መውሰድ ይችላሉ፣ ማዘዝ መከልከል ይችላሉ። የቅያም ቀን ግን ሁሉም እጁን ሰብስቦ አንገቱን ደፍቶ የአላህን ተባረከ ወተዓላ ብቻና ብቻ ፍርድ ነው የሚጠብቅ። ወዓነት ልውጁሁ ፊልሐይ ልቀዩም ፈቀድ ኻበ መን ሐመለ ዙልመን። ይህኔ ፊቶች በሙሉ ያፍራሉ፣ ይደነግጣሉ፣ ይፈራሉ፣ ይጨነቃሉ። ሕያውና ቋሚ ለሆነው ለአላህ ያጎበድዳል። ያኔ ወንጀል ተሸክሞ ወደ ጌታው የሄደ ተዋረደ፣ ከሰረ ብሎ አላህ ተባረከ ወተዓላ። ወመን ያዕመል ሚነ ሷሊሓት ፈላ የኻፉ ዙልመን ወላ ሀዙማ። አምኖ መልካም ስራን ይዞ የሄደ ሰው ግን በዛ ቀን አይፈራም ብሏል። የቅያም ቀን ሁሉም የሰው ልጆች አሕዋላቸው፣ ደረጃቸው ፍርድን ከመጠበቅ አንጻር አንድ ነው። ማንም እኔ እፈርዳለሁ ወይም አላህን አግዛለሁ ብሎ የሚነሳ የለም። ማሊክ የውሚዲን የፍርዱ ቀን ብቸኛ ባለቤት ወሰን ማለት ሲሆን፣ የውም ማለት በመሰረቱ ፀሐይ ከወጣበት ጀምሮ ፀሐይ እስክትጠልቅ ያለው ጊዜ ነው። በአረብኛ ቋንቋ የውም የሚባለው ከቋንቋ አንጻር በአዱንያዊ አነጋገር ፀሐይ ከወጣችበት ጊዜ ጀምሮ እስክትጠልቅ ያለው ጊዜ ነው። እዚህ ግን የተፈለገው ማሊክ የውሚዲን ብሎ ማለት የውሚዲን የቅያም ቀን ፈራጅ ባለቤት ሲባል ፍርዱ የሚሰጥበት ቀን ብቻ ፈራጅ ነው። ከዛ በኋላ ፈራጅ ባለቤት ወሳኝ አይሆንም ማለት አይደለም። ኢነማ አልሙራዱ ቢሂ ሙጥለቁ ዘማን። ከቀኖች ሁሉ በጣም ከባድ ቀን ቢኖር የቅያም ቀን፣ ከቀኖች ውስጥ በጣም አስቸጋሪ ቀን ቢኖር የቅያም ቀን። በዛ ቀን ላይ ፈራጅ ከሆነ አዛዥ ከሆነ የፈለገውን ማድረግ የሚችል ጌታ ከሆነ በሌሎች ቀኖች ላይ የፈለገውን ማድረግ የሚችል መሆኑ ግልጽና ግልጽ ነው። ማሊኪ የውሚዲን ፍርዱ ቀን ፈራጅ ባለቤት የተባለው ከዛ በኋላ ሌላ ባለቤት ሌላ ፈራጅ ይኖራል ለማለት አይደለም። ይበልጥ የእሱ ባለቤትነቱ ፈራጅነቱ ስልጣኑ ግልጽ የሚወጣው በዛ ቀን ከመሆኑ አንጻር ማሊኪ የውሚዲን ዲን ብለው ማለት ምንዳ ማለት ነው፣ ጀዛ ማለት ነው፣ ዋጋ ማለት ነው። ማሊክ የውሚዲን ማለት የሰው ልጆች በሙሉ የሥራቸውን የሚያገኙበት ቀን ማለት ነው። አላህ ተባረከ ወተዓላ የዚህ የከባድ ቀን ባለቤት ተቆጣጣሪ፣ ዳኛ፣ ፈራጅ እርሱ ብቻና ብቻ ነው። የሰው ልጆች የሚተሳሰበው የሚቀጣው የሚመነዳው የሻውን የሚሠራው እሱ ነው። የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ። ዘመድ ለዘመዱ ወዳጅ ለወዳጁ አንዲት ነፍስ ለየትኛውም ነፍስ ምንም ነገር ማድረግ ማትችልበት ሁሉም
ተሰብስቦ የጌታውን ብቻ ፍርድ የሚጠብቅበት ራሴን ባዳንኩኝ የሚልበት ቀን እና ልጇን የምትረሳበት ቀን። በምንም ተአምር ዱንያ ላይ እና ልጇን አትረሳ። ማደንዘዣ ወስደው ገና ከማደንዘዣ ሲነቁ ልጄ እያሉ ነው እናቶች የሚነቁት። ገና ማደንዘዣው ሳይለቃቸው የመጀመሪያ ንግግራቸው የሚሆነው ልጄ፣ ለቅያም ቀን ግን ልጃቸው የት እንዳለ ያውቁ። የውመ ተድሀሉ ኩሉ ሙርዲዐትን ዐማ አርደዐት። ታጠባ የነበረች እናት ታጠባው የነበረው ህፃን መቼ እንደጠፋ አታውቅም ብሎ አላህ ይቀመጥ። ወተወዑ ኩሉ ዛቲ ሐምሊን ሐምለሃ። ነፍሰ ጡር የነበረች ሁሉ ሆዷ ውስጥ የነበረው ጥንስ መች ወጥቶ እንደወደቀ አታውቅም። ዱንያ ላይ ከሞት ማይተናነስ ህመም ሴቶች ላይ የሚያስከትለው ምጥ ነው። ያለይተኒ ሚቱ ቀብለ ሃዛ በአንደኛው ተፍሲር በምጥ ከመሰቃየቴ በፊት በሞትኩኝ ነው ያለችው መርየም አስዲቅ ረዲየላሁ ዐንሃ ኡሙ ዒሳ። ሌላኛው ተፍሲር እንዳለ ሆኖ ያለይተኒ ሚቱ ቀብለ ሃዛ በምጥ በዚህ መልኩ ከመሰቃየቴ በፊት በሞትኩኝ ብላለች መርየም። ዱንያ ላይ በዚህ መልኩ የሚያሰቃየው ምጥ አኼራ ላይ ካለው የቅያማ ጭንቅና ክብደት የመጣ አያስታውሱትም። ልብ አይሉትም። ጽንሱ መች እንደወጣ ቁትረና ሰሱካራ ወማሁም ሱካራ። ያኔ ሰዎች በሙሉ እየሰከሩ ይመስሉሃል። ጠጥቶ አይደለም የሰከሩት። ወላኪን ዐዛበላሂ ሸዲድ። ነገር ግን የአላህ ቅጣት በጣም ጎርቶ ከመሆኑ የመጣ ሰዎች ይሰክራሉ። ሰካራም ይመስላሉ። ግን አላህ ተባረከ ወተዓላ ይህን ቀን አስፈራርቶናል። ወኽሸው የውመን ላ የጅዚ ዋሊዱን ዐን ወለዲሂ ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአን ኢነሁ ዐሊም። እናንተ የሰው ልጆች ሆይ አንድም ቀን ፍሩት። ከባድ ቀን የሆነ አባት ለልጁ ምንም አያደርግበት፣ ልጅ ለአባቱ ምንም አያደርግበት፣ ማንም ማንም አይጠቅምበት የሆነ ቀን ፍሩት። እንዲሁ አላህ ያስፈራራን የሚኖር እንዳይመስለን። ኢነሁ ዐደላሂ ሐቅ። የቅያማ ጊዜው ምንም ቢረዝም የአላህ ቃሉ እውነት ነው፣ መምጣት አይቀርም። እነዚያ ያላመኑ መቼ ነው ቅያማ እያሉ ያቻኩሉሃል። እነዚያ ከልባቸው ያመኑ ደግሞ ሁሌም ስጋት ላይ ነው ያሉት ብሎ አላህ ተባረከ። ጁሙዓ ማለዳ ላይ ከሰውና ከጂኒ በስተቀር ሁሉም መክሉቆች ይፈራሉ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ቅያማ የሚቆመው ጁሙዓ ቀን ረሱሉ በተናገሩት መሰረት የሰው ልጅ ነው የማይፈራ። አይነ ውጣ የሆኑ ደረቅ የሆነ ማኑ ቀልቡ የስላሳ ከመሆኑ ጋር ሰውነቱ ደም ስጋ ከመሆኑ ጋር አስቸጋሪ ፍጡር ከጂኖች ቀጥሎ የሰው ልጅ ሌላ። አላህ ተባረከ ወተዓላ በተደጋጋሚ ያ አዩሃ ለዚነ አመኑ ያ አዩሃ ልኢንሳን ያ አዩሃ ናስ እያለ ገስጿል። እዚህም ቅያማን አስመልክተው እናንተ በአላህ ያመናችሁ ሰዎች ሆይ፣ ወይም ደግሞ እናንተ የሰው ልጆች ሆይ ጌታችሁን ፍሩ። እንደዚህ ደግሞ ወክሸው የውማ አንድም ቀን ፍሩ፣ ወላጅ ለልጁ ምንም አይጠቅምበትም ቀን ብሏል። ወላጅ ለልጁ ካልጠቀመ ጓደኛ ለጓደኛው የሩቅ ዘመድ ለዘመዱ ሊጠቅም ሊረዳ ከችግር ሊያወጣ አይችልም። በል አንዱ ሌላኛውን እንዳያየው ይሸሻል። የውም የፍሩን መርኡ ሚን አኺህ። አንድ ሰው ከወንድሙ የሚሸሽበት ቀን፣ ከሚስቱ የሚሸሽበት ቀን፣ ከእናቱ ከአባቱ የሚሸሽበት ቀን፣ ከወዳጅ ዘመዱ የሚሸሽበት ቀን ነው። ለምንድን ነው የሚሸሸው? እማ እሱን ጭንቅ ላይ መከራ ላይ አይቶት መርዳት ስለማይችል ጭንቅ ላይ መከራ ላይ አይቶ የባሰ ከመሳቀቅ ብሎ አለማየት ይሻለኛል ብሎ ነው የሚሸሸው። አሊያ ደግሞ ዱንያ ላይ ብድሎት ከነበረ እዚህ አስቸጋሪ ቦታ ላይ አላህ ፊት እንዳይከሰኝ ብሎ ነው የሚሸሸው። አይቶ እንዳላየ ሆኖ የሚያልፉ على يوم عظيم جدا لا تملك نفس لنفس شيئا والأمر يومئذ لله. قرآن بقرآن فسر سورة الفاتحة علي مالك يوم الدين يفردك بالبيت قاضي فراج والسان نو يعلم من دنو مالك يوم الدين أن نقر نم نقر. سورة الانتقار لي الله نبرنا وما أدراك ما يوم الدين. የውም ዲን ማለት ምን ማለት እንደሆነ በምን አወቅ? ተውም ማ አድራከ ማ የውም ዲን። የውም ዲን ማለት ምናት እንደሆነ እንዴት አወቅ? ከባድ ቀን ነው። የውመ ላ ተምልኩ ነፍሱ ሊነፍሲን ሸይአ። የተኛዋም ነፍስ ምንም ለእርዳት መጥቀም ማትችልበት ቀን ነው። ወልአምሩ የውመኢዚን ሊላህ። ውሳኔው ትእዛዙ ያኔ ለአላህ ብቻና ብቻ ነው ብሏል ተባረከ ወተዓላ። ዱንያ ላይ በመሰረቱ የሚመራው ከላይ ያለው መንግስት ከመሆኑ ጋር ከታች የሥራ ድርሻ ያላቸው ሰዎች ሊኖሩና
በስልጣናቸው ሊፎክሩ ሊከለክሉ ሊሰጡ የተለያዩ ነገሮችን እርምጃዎችን ሊወስዱ ይችላል። የቅያም ቀን ግን ማንም ከአላህ ጋር ተባረከ ተዓላ ተጋሪ ሆኖ አጋዥ ሆኖ ፍርድ የሚሰጥበት ሁኔታ የለም። እያንዳንዳችሁ ያለ አስተርጓሚ አላህ ፊት ቀርቦ ጌታውን ያናገራል ብሏል ረሱል ሰለላሁ እያንዳንዳችሁ። ስንት ናቸው የሰው ልጆች? አላሁ አዕለም። መሚንኩም ኢላ ሰዩሓስቡሁ ረብሁ የውም ልቅያም። እያንዳንዳችሁን የቅያም ቀን አላህ ይተሳሰባቸዋል። ያ ዓብዲ ባሪያዬ ሆይ እግሌ በሚባለው ቀን እግሌ በሚባለው ቦታ እንዲህ አይነት ወንጀል ሰርተሃል አልሰራህም ያለ አላህ ይጠይቃል ብሏል ረሱል ሰለላሁ ዐለይሂ ወሰለም። ሙእሚን እያንዳንዱን ወንጀል አላህ ሲያስታውሰው ወይም አብዛኞቹ ወንጀሎችን ሲያስታውሰው ኸላስ አለቀልኝ ጠፋሁኝ ሲል ይድምሬሃለሁ ይለዋል። ይህኔ አላህ ይድምሬሃለሁ ሲለው ያ ረብ እስካሁን ከነገርከኝ ውጭ የሆኑ ሌሎች ወንጀሎች አሉ እኮ ይላል። ፈርቶ ድጋሜ እንዳይያዝ ብሎ ማለት እነሱንም ጭምር ምሬሃለሁ ይቅር ብያለሁ ይላል። ፈአማ መን ኡትየ ኪታበሁ ብየሚኒህ ፈሰውፈ ዩሓሰቡ ሒሳበን የሲራ የተባለው ይሄ ሙእሚን የሆነ ከበባድ ወንጀሎችን ርቆ የቆየ አልያ ተውበት አድርጎ የሄደ ቀለል ያለ ምርመራ አላህ ይመረምረዋል። እግር የሚባለው ቀን እንዲህ አይነት ቦታ እንዲህ አይነት ወንጀል ሰርተህ አይደል ያለ አላህ ያሳምነው። በርከት ያሉ ወንጀሎችን ሲደረደር አይ ኸላስ አልቆልኛል ጠፍቻለሁ ከስር ያለው ሲል አይ ምሬሃለሁ ይላል አላህ ተባረከ ተዓላ። አማ መን ኑቂሸ አልሒሳበ ዑዝብ ለመን አረክ ያለ አላህ እያንዳንዱን አጥብቆ የጠየቀው ሰው ይቀጣል ብሏል ነቢ ሰላት ወሰላም። ግን አድርገሃል አይደል ያለ አላህ አሳምኖ ብቻ ያሳለፈው ሰው ወየንቀልቡ ኢላ አህሊሂ መስሩራ ሒሳቡ ገር ይሆንለታል በደስታ ወደ ቤተሰቦቹ ይመለሳል አለ ነቢ ሰላት ወሰላም። በደስታ እየቦረቀ ሀው ሙቅረኡ ኪታቢ እኒ ዋነንቱ እኒ ሙላኪን ሒሳብ እንኩ የውጤት ገንጥዮልኝ የሥራ መዝገቤን በቀኝ እጄ ተሰጥቻለሁ ሰላም አግኝቻለሁ ፈተናውን አልፌያለሁ ያን ሁሉ መክሉቅ የሚተሳሰበው አላህ በቁድራው በሰዎች አመለካከት ወይም በሰዎች ጉልበት ቢሆን በአንድ ቀን መቶ ሰው ሁሉ ማስተናገድ አይችሉም የሰው ልጆች አይደለም ያለፈውን የሰላሳ የአርባ የሀምሳ ዓመት ቆይታቸውን ስራቸውን ቀርቶ የሁለት ዓመት የአንድ ዓመት የአንድ ወር ቆይታቸውን እንዴት እንደዋሉ እንዴት እንዳሳለፉ መቶ ሰው መርመር ብለህ ለአንድ ሰው ጠዋት ብትሰጠው እስከ ማታ መቶ ሰው ማስተናገድ የአላህ ቁድራ ለየት ያለ የአኼራ አሕዋሉም ቀኑም ሁኔታውም ለየት ያለ ነው። በዚህ ቀን ላይ አላህ ተባረከ ወተዓላ አጋዥም አይፈልግም ረዳትም አይፈልግም። መክሉቆች በሙሉ ከሱ ፊት አንገታቸውን ደፍተው ይቆማል። የውም አዚም ጅደን የውም የቁሙ ናሱ የረቢ አልዓለሚን ዱንያ ላይ ረቡ ልዓለሚን ነኝ ብሎ እንዳስታወሰ ሁሉ ያኔም ሽኸው አብሮታል። አኼራም ላይ ዱንያም ላይ ረቡ ልዓለሚን የውሸት አይደለም ማለት ነው። የአላህ ረብነት እንደ ፍርዓውን እንደ ንምሩድ እኔ ረብ ነኝ ጌታ ነኝ ሲል አላህ የውሸት አይደለም። ለሁ ልሐምዱ ፊል ኡላ ወልአኺራ ዱንያም ላይ ረቡ ልዓለሚን ነው አኼራም ላይ ረቡ ልዓለሚን የውመ የቁሙ ናሱ ለረቢ ልዓለም ያ ቅያማ ማለት የሰው ልጆች በሙሉ ለዓለማቱ ጌታ ተሰብስበው የሚቆሙበት ቀን ነው። ማንም ከማንም ሳይለይ ማለት የሥራቸውንም ዋጋ የሚያገኙበት ቀን ነው። የቅያም ቀን መኖሩና የቅያም ቀን ወሳኙ ፈራጁ አላህ መሆኑ የተነገረበት ምስጢር የሰው ልጆች በሥራቸው መሠረት ስለሚከብሩ ወይም ስለሚፈሩና ስለሚዋረዱ ነው። አላህ ተባረከ ወተዓላ ማንንም የማይበደል ጌታ ነው። ኸይር የሠራ በኸይሩ ያማረን ሽልማት ማድረግን አላህ ይሰጠዋል ይትፍድርባቸው። ሸርን ሰርቶ ታይቶበት የሄደ አላህ ተባረከ ወተዓላ ይዞት የሄደው ሸር ከሽርክ ውጪ ከኩፍር ውጪ ከሆነ ከፈለገ ይቀጠዋል ከፈለገ ይቅር ይለዋል። ይቅር ማለትም የሱ ሥራ ነው። ማንም ይቅርታ አድርግለት ብሎ ማዘዝ አይችልም። ሸፋዓ ካልሆነ በስተቀር ስለ ሸፋዓ ሱረቱል በቀራ ላይ ሌሎችም ሱራዎች ላይ ይመጣል። ሸፋዓ የረሕመቱ ውጤት ነው። በፈቃዱ የሚያደርገው ነገር ነው። ማንም ለማንም ምንም አያደርግም። የቅያም ይህ ማሊኪ የውም ዲን ብለን ስንቀራ ሲሆን በሌላ አቀራር መሊኪ የውም ዲን ተብሎ ተቀርቷል። ማሊኪ የውም ዲን ሳብ ተደርጎ በሌላ እንደዚሁ ትክክለኛ በሆነ አቀራር ነቢዩ በቀሩት ነቢዩ ባስቀሩት ለሰሓቦቻቸው ሌላ አቀራር ማ ተብሎ መሳቡ ተትቶ
መ ተብሎ ተቀርጿል። መሊኪ የውሚዲን ማለት ነው። ማሊክ የውሚዲን ከሆነ የፍርዱ ቀን ባለቤት፣ ተቆጣጣሪ፣ አዛዥ ማለት ሲሆን፣ መሊክ የውሚዲን ማለት ደግሞ የፍርዱ ቀን ንጉስ ማለት ነው። ሙልክ ከሚለው የተወሰደ ነው። ሲተኛው ሚልክ ከሚለው የተወሰደ ሲሆን መሊክ ያለ መድ ምንቀራው መሊኪናስ እንደሚል ቁላት በረቢናስ መሊኪናስ። ፋቲሓ ላይ ግን የተለመደው በብዛት የሚቀራው ማሊኪናስ፣ በሌላ አቀራር መሊኪናስ ተብሎ ተጠርቷል። መሊክ የሚለው ሙልክ ንጉስና ከሚል የተወሰደ ነው። መሊክ የውሚዲን ማለት የፍርዱ ቀን ንጉስ ማለት ነው። አላህ ተባረከ ወተዓላ የቅያም ቀን ከሱ ውጪ ንጉስ የሚባል አይኖርም ማለት ነው። ዱንያ ላይ ነገስታት የሚባሉ ሀያላን የሚባሉ በሙሉ አፍረው አንገታቸውን ደፍተው እንደተኛውም ተራ ህዝብ ውሳኔውን ይጠብቃሉ ማለት ነው። ያኔ ከሱ ውጪ ንጉስና ባለስልጣን የሚባል የለም። ሁለቱ መቀራሮች ትክክል ናቸው። ሁለቱ መቀራሮች ከነቢ የተገኙ ከሶሓባ የተገኙ ነቢ የቀሯቸው ሶሓቦች የቀሯቸው አቀራሮች ናቸው። የየተኛው አቀራር ነው የሚሻለው? ቆርጡቢ፣ ኢብኑ ጀሪር፣ ኢብኑ ከቲር እንደዚሁም የቋንቋ ዑለሞች ብዙ ብለዋል። የተፍሲር አዋቂዎች ሁሉ አዋቂ መሪ የሚባሉት ኢብኑ ጀሪር ጠበሪ ከማዕና አንጻር መሊክ የሚለው ይሻላል ሲሉ፣ አንዳንድ የተፍሲር የቋንቋ አዋቂዎች ደግሞ ሁለቱም የአላህ ከላሞች እስከሆኑና ነቢ ሶሓቦች እስከጠሯቸው ድረስ አንዱም ከሌላኛው አናበላልጥም፣ ሁለቱንም ለአላህ እናጠድቃለን ብለው፣ አላህ ማሊክም ነው መሊክም፣ ሁለቱም ለአላህ የሚገቡ ናቸው። ዱንያ ላይ ግን ሁሉም ማሊክ መሊክ አይደለም፣ ሁሉም መሊክ ማለት ማሊክ አይደለም። አብዛኛውን ጊዜ እንደ ሀገሩ እንደ ህገ መንግስቱ ማሊክ መሊክ የሚሆንበት አጋጣሚ ይኖራል። አላህ ግን ማሊክም ነው፣ ሁሉም ነገር ባለቤትም ነው፣ መሊክም ነው፣ ንጉስም ጭምር። በዱንያ አህዋል ግን ባለቤት የሆነ ሁሉ መንግስት አይደለም፣ መሊክ ንጉስ አይደለም። ንጉስ የሆነ ሁሉ ግን ባለቤት ነው። አላህን ካልፈራ የፈለገውን ነገር ማድረግ መውሰድ መድረስ ይችላል። አላህ ተባረከ ወተዓላ በሐቂቃ በተገቢው መልኩ ማንንም ሳይበድር የሁሉም ነገር ባለቤት የሁሉም ንጉስ ነው። ተባረከ ወተዓላ ሁለቱንም አንድ ላይ ለአላህ የማድረጋችን ወይም የማድረጋችን ማሊክ መሊክ የማለታችን ምስጢርም ይሄ ነው። አላህ እንደ ሰው ልጆች ወይም ንጉስ ነው ብቻ ብለን አንዳንድ ነገሮች ከቁጥጥሩ ውጭ አይሆኑም፣ ወይም ደግሞ ማሊክ ነው ባለቤት ነው ብለን ከሱ የበላይ የሆነ ንጉስ አለና አንዳንድ የሱን ንብረቶች ሊወስዱበት ይችላል አይባልም። ሁለቱ አቀራሮች ትክክል ናቸው። ሁለቱንም ለአላህ እናጠድቃለን ማለታችን ይሄ። ቁርአን አቀራሩ ብዙ መሆኑ ምንድን ነው ምክንያቱ ሰበቡ ያለ እንደሆነ መግቢያ ላይ በተወሰነ መልኩ ገልጠናል። ቁርአን በተለያየ መልኩ ይቀራል። በተለያየ መልኩ መቀራቱ ብዙ ቁርአን አለ ማለት አይደለም። የፈትሓ የበማ የአንዳንድ ፊደሎች ተቀራራቢ የሆኑ ፊደሎች ለውጥ ብቻ ነው። ጀዛእን ቢማ ካኑ ያዕመሉን ተዕመሉን ተብሎ ይጠራል። ያው ወደ ታ ተቀይሮ ማለት ነው። አንዳንዴ ፈትሓ ወደ በማ ተቀይሮ ማለት ነው። አንዳንዴ ነጠላ ብለን የሚገልጸው ጀምዕ ተደርጎ ማለት ነው። ወይላ ቁርአን ሁሉም ምን ዒንዲላህ ነው፣ አንድና አንድ ብቻ ነው። ለምን በብዙ መልኩ ተቀራ? አረቦች በጊዜው የመዲና ሰዎች ቋንቋ፣ የመካ ሰዎችም ቋንቋ የአንዱ ብሔር ከሌላኛው ብሔር በተወሰነ መልኩ ለውጥ ነበር። ሳይቸገሩ በቀላሉ ቁርአን እንዲቀሩ ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም በሚገራለት መልኩ ፊደል አወጣጥን፣ ቋንቋዎችን እንዲጠቀሙ አጽድቀዋል። ሁሉም እንደፈለገ ቁርአን መቅራት ይችላል፣ በብዙ መልኩ ይቀራል ማለት አሁንም አንተ ዝም ብለህ ለአንተ በገራለ መልኩ መቅራት ትችላለህ ማለት ነው። ተጠናቆ ድሮ አልቋል። እውቅና ያገኙ አስር አካባቢ አቀራሮች አሉ። ከዛ አንተ በራስህ ጊዜ ዝም ብለህ እንደዚህ ነው የሚቀራ ብለህ ብትቀራ ውድቅ ይሆናል። ሶስት መሰረቶችም አሉት። አንድ አቀራር ትክክለኛ የሆነና ተቀባይነት ያገኝ ዘንድ ሶስት መሰረቶች አሉት። ከነዚህ መስፈርቶች አንዱ ከጎደለ አቀራሩ ትክክል አይሆንም። ማሊክ የውሚዲን ብሎ መቅራት ይቻላል። መሊክ የውሚዲን ብሎ መቅራት ይቻላል። ሀገርህ ላይ የተለመደው ማሊክ የውሚዲን ከሆነ ማሊክ የውሚዲን ብለህ ቅራ። ሞሮኮ፣ አልጄሪያ አካባቢ ያሉ ሰዎች መሊክ የውሚዲን ብለው በወርሽ አቀራር የሚቀሩበት ሁኔታ አለ። የዚህ ሀገር ሰው በዚያ መልኩ ይቅራ። አንተ ያለህበት ሀገር ላይ የተለመደው ማሊክ ከሆነ ሰውን ግር የሚያስብል ነገር ልታመጣ አይገባም። የቅያም ቀን ባለቤቱ
ንጉሱ አላህ ብቻ ነው። ሊመን ልሙልኩ ልየውመ ሊላሂ አልዋሂዲ አልቀሃር ብሎ አስፈራርቷል። ለኼራም ቀን እንድትፈሩት እንድንፈራው ዛሬው ነግሮናል። የቅያም ቀን ሰባት ምድርን ሰባት ሰማይን ዛፎችን ሁሉን ነገር አላህ በእጁ ያደርግና እያነቀነቃቸው አነል መሊክ ይላል፣ እኔ ነኝ ንጉሱ። የታሉ የአዱንያ ንጉሶች? የታሉ የአዱንያ አምባገነኖች? ይላል። ንጉስና ዛሬ ለማን ነው ያለ ደጋግሞ ጠይቃል። ማንም መልስ አይሰጥ። እኔ ነኝ ንጉስ ብሎ የሚናገር ማንም የለም። ዱንያ ላይ ብዙ አይነት ንጉሶች አልፈዋል። ሰውን የጨፈጨፉ፣ ሰውን ስገድልኝ ብለው ያስገደሉ፣ ከራሳቸው ግዛት አልፈው ወደ ጎረቤት ሀገር በመሄድ ሰውን አዳ ያረጉ፣ አነ ረቡኩም ያሉ፣ እኔ ጌታቸው ነኝ ያሉ አልፈዋል። ያኔ ድምጻቸው አይሰሙ። አላህ ደግሞ ደጋግሞ የመኒል ሙልኩ የውም፣ ዛሬ ንጉስና ለማን ነው? የዛሬ ቀን ንጉስ ፈራጅ ማን ነው ይላል። መልስ የሚሰጠውን ሲያጣ ሊላሂ ልዋሂድ ልቀሃር፣ ራሱ ለራሱ ማይሰጣ። ዛሬ ንጉስና ለአላህ ብቻና ብቻ ነው፣ አሸናፊ ለሆነው የበላይ ለሆነው ላ ያኔ ሙልክ የአላህ ነውና ዛሬውኑ ወደ እሱ ልትጠጋ ይገባል። ከእሱ ጋር ያለን ግንኙነት ልታሳምር ይገባል። አላህ ተባረከ ወተዓላ ዱንያም ላይ አኼራም ላይ ፈራጅ ከመሆኑ ጋር ዱንያም ላይ አኼራም ላይ ንጉስ ከመሆኑ ጋር ለምንድን ነው የፍርዱ ቀን ንጉስ ያለን? ለምን ከሰሱ? ይህ ማለት ከዛ በኋላ ሌላ ንጉስ ይኖራል፣ አሁን እሱ ንጉስ አይደለም፣ ከዛ በኋላ ሌላ ባለቤትና ተቆጣጣሪ ይሆናል ይኖራል፣ አሁንም ሙሉ በሙሉ ተቆጣጣሪ አይደለም የሚል ማዕና አይኖረውም ወይ? ለምን በቂያም ቀን ተገደበ ያልክ እንደሆነ ምክንያት አለ። ተራ አምባገነን የሆኑ የሰው ልጆች እኔ ንጉስ ነኝ ሲሉ የአኼራም ንጉስ እነሱን ይመስላቸው ሰዎች ሊኖሩ ይችላል። ፍዕለን በተጨባጭ እኔ ነኝ ንጉስ፣ እኔ ነኝ ፈጣሪ፣ እኔ ነኝ እንደፈለግኩ ማደርጋችሁ ወሃዲህ አልአንሃሩ ተጅሪ ሚን ተህቲ ያሉማል። አኼራ ላይ እንዲህ የሚል ማንም ስለሌለና የአላህ ተባረከ ወተዓላ ጌታነት የአላህ ተባረከ ወተዓላ ፈራጅነት ይበልጥ ግልጽ የሚወጣበት ቀን ከመሆኑ አንፃር ሁሉም የእሱን ፍርድ የሚጠብቅበት ቀን ከመሆኑ አንፃር ዱንያ ላይ ሲበደሉ የነበሩ በአምባገነኖች ችግርና አደጋ ሲደርስባቸው የነበሩ ሰዎች በሙሉ እንዲህ አይነቱ አደጋ፣ ችግር፣ ፍርሃት የሚቋረጥበት ቀን ፍትሃዊ የሆነው የአላህን ተባረከ ወተዓላ ፍርድ የሚጠብቁበት ቀን ከመሆኑ አንፃር ማሊኪ የውም ዲን ተብሏል። ግን አላህ ዱንያም ላይ አኼራም ላይ ንጉስ ፈራጅና የዱንያም የአኼራም ባለቤት ከመሆኑ ጋር እዚህ ሱረት አልፋቲሓ ላይ ማሊኪ የውም ዲን የፍርዱ ቀን ንጉስ ባለቤት የተባለበት ምክንያት የእሱ ባለቤትነት የእሱ ንጉስነት ለሁሉም ይበልጥ ግልጽ የሚሆነው ያኔ የቅያም ቀን ስለሆነ። እንደዚሁ ደግሞ ዱንያ ላይ ንጉሶች ባለስልጣኖች እንዳሉት አኼራ ላይ ማንም ስለማይኖር ሁሉም እኩል ሆኖ አንገቱን ደፍቶ የእሱን ፍርድ ስለሚጠብቅ ነው። ዱንያ ላይ እኔ ጌታ ነኝ፣ እኔ ነኝ ፈጣሪ፣ እኔ ነኝ ተንከባካቢ ያሉ እንደተገኙት ሁሉ እንደነበሩት ሁሉ አኼራ ላይ እኔ ነኝ ጌታ የሚሉ አይኖርም። በኢብራሂም ዘመን የነበረው ኑምሩድ ወይም ኑምሩድ ኢብራሂም ዳዕዋ ሲያደርጉለት ሲመክሩት ረቢ አለዚ ዩሕይ ወዩሚት እና ጌታዬን አምልክ ተገዛ እሺ በል ሲሉት ማነው ጌታ ሲላቸው ሕያው የሚያደርግ የሚገርፍ ነፍስ የሚሰጥ ጌታ ሲሉት ኢብራሂም ዓለይሂ ሰላም አነ ኡሕይ ወኡሚት በሉ እኔም ሕይወት እሰጣለሁ እንደዚሁ እገድላለሁ ካሉ ተፎካክሯል። ከዛሊከ ፊርዐውን ወሃዚህ አልአንሃሩ ተጅሪ ሚን ተሕቲ አነ ረቡኩም አልአዕላ ብሎ አኼራ ላይ ይሄን የሚል ማንም ስለሌለ ሁሉም ከሰዎች አልፎ አላህ ዘንድ በጣም ቅርብ የሆኑ መላኢኮች ሁሉ ሳይቀሩ የውም የቁሙ ሩሑ ወልመላኢከቱ ሶፈን ላ የተከለሙ አይደለም እኔ ጌታ ነኝ፣ እኔ ፈጣሪ ነኝ፣ እኔ ንጉስ ነኝ የሚል ቀርቶ ተራ ንግግር እንኳን የሚናገር ይሄን ይላል ፈላ ተስማዑ ኢላ ሀምሳ ሹክሹክታን እንጂ አትሰማም። እንደው ምን ልለው ነው ለጌታዬ፣ ምን መልስ ልሰጥ ነው ለዛ ወንጀል የሚል የነፍስ ንግግር ስትንፋጽን እንጂ
የጫማ የእግር ኮቴ ድምፅን እንጂ ሌላ ነገር አሰማ። ሐታ አላህ ዘንድ ቅርብ የሆኑ ወንጀል ተዳፍረው የማያውቁ መላእክቶች እንኳን ላ የተከለሙ አይናገሩም። ኢላ መን አዚነ ለሁ ረሕማን፣ አላህ ተናገር ብሎ የፈቀደለት ሰው ካልሆነ በስተቀር የውመል ቂያማ ማነው አይናገርም። የቂያማን ቀን መከራውን፣ ስቃዩን፣ ክብደቱን ብታቅ ቤት ንብረት ምን ያደርግልኛል ብለህ ጥለህ ጫካ ገብተህ ዒባዳ ታደርግ ነበር። የውም ዐዚም ከባድ ቀን፣ ከክብደቱ የመጣ ህፃናት የሚሸብቱበት ቀን፣ ዘመድ ከዘመዱ አባት ከልጁ የሚሸሽበት ቀን። እዳ ሐቂቃው ሙልክ ንግስና ዱንያም ላይ አኼራም ላይ ለአላህ ነው። ከአላህ ስሞች አንዱ አልመሊክ ነው። ወላሁ አለዚ ላኢላሀ ኢላ ሁወ አልመሊኩ አልቅዱስ፣ ለሁል ሙልኩ ፊል ኡላ ወል አኺራ። አቡ ሁረይራ ከቡኻሪና ሙስሊም ባስተላለፉት ሐዲስ ነቢያችን ሶላቱ ወሰላም ምድርን ይዞ ሰማይን ይዞ ከዛ በኋላ እኔ ነኝ ንጉሱ፣ የታሉ የአዱንያ ንጉሶች ይላል፣ እኔ ነኝ አሸናፊ፣ ኩራት የሚገባን የታሉ ዱንያ ላይ ሲኮሩ የነበሩ ብሎም ይጠይቃል። ማንም መልስ የሚሰጥ የለም ብላ ወከዛሊክ ነቢ ሰላቱ ወሰላም አላህ ዘንድ በጣም የተጠላ መጥፎ ስም ቢኖር የንጉሶች ንጉስ የሚባል ስም ነው ብላ ላ ማሊከ ኢላላህ፣ ማሊክ የሚባል ንጉስ የሚባል የንጉሶች ንጉስ የሚባል አላህ ነው ተባረከ ወተዓላ ብላ። አንጻራዊ በሆነ መልኩ የሰው ልጆችን ዱንያ ላይ ንጉስ ብትል ችግር የለውም፣ የአንድ ሀገር ንጉስ ነው። በሰው ልጅ አቅም በሰው ልጅ ኃይል የሚደረጉ ነገሮችን የሚያደርግ ንጉስ ነው ብትል ችግር የለውም። ላክን የንጉሶች ንጉስ ከአላህ ውጭ ተባረከ ወተዓላ ማንም ሊባል አይገባም። ፈላህ ተባረከ ወተዓላ ከሱረት አልፋቲሓ መግቢያ ጀምሮ ራሱን እያስተዋወቀን ነው። አንዴ እያስፈራራን፣ አንዴ እያስከጀለን፣ ምትድንበትን መንገድ እየነገረን፣ ለጥፋት ሊዳርገህ ሊያበቃ የሚችለውን መንገድ እየነገረን ነው። ቁርአን ወደ ጀነት ይዞ የሚሄድ መጀመሪያ ላይ ረብ ነኝ ብሏል። ከዚህ አንቀጽ ቀደም ብሎ ረብ በመሆኑ ምስጋና ውዳሴ የሚገባው ጌታ ነው። እንደ ሌሎች ረብ ደግሞ ጨካኝ አይደለም፣ ረሒም ነው። ወላኪን ረሕመቱ የሚገባቸው ሰዎች አሉ። ወረሕመቲ ወሲዐት ኩለ ሸይ ፈሰአክቱቡሃ ሊለዚነ የተቁን፣ ረሕመቴ በሁሉም ነገር የሰፋ ነው፣ ነገር ግን እኔን ለሚፈሩ ረሕመቴን አደላለሁ ብላ። ጠይብ፣ የአላህን ረሕመት ሐምዱን ምስጋናውን ማሊክ የውሚዲን ከሚለው ጋር እንዴት ነው የምናያይዘው የምናስተሳሰረው ያልክ እንደሆነ የአላህ ረሕመቱ በተለይ ሐምዱ ምስጋናው ከማሊክ የውሚዲን ጋር የሚያስተሳስረው የአላህን ተባረከ ወተዓላ ምስጉን መሆን ይበልጥ ጎላ የሚያደርግ ምስጢርም አለ። ማሊክ የውሚዲን ላይ ማሊክ የውሚዲን በመሆኑም አላህ ምስጋናና ውዳሴ ይገባዋል። የፍርዱ ቀን ባለቤትም ሆኖ የቅያም ቀን ንጉስም ሆኖ የተመሰገነ ነው። እንዴት አልክ እንደሆነ ዱንያ ላይ ሁሉም እንደፈለገ ስሜቱን እየተከተለ ይፈነጠዘ ኖሮ አኼራ ላይ ሁሉም በስብሶ ቢቀር የሰው ልጅን የሚያክል ሰማይ ምድርን የሚያክል ብዙ ፍጡር ፈጥሮ መጨረሻ ላይ በስብሶ እንዲቀር ማድረጉ ሕክማ አይደለም፣ ጥበብ አይደለም። አላህ ተባረከ ወተዓላ ማ ኸለቅነ ሰማዋቲ ወልአርድ ወማ በይነሁማ ላዒቢን ብሏል። እንደዚሁ ደግሞ ዱንያ ላይ ስሜቱን ተቆጣጥሮ አሸንፎ አላህን ፈርቶ የሚኖርና ስሜቱን ተከትሎ የፈለገውን ሲያደርግ የሚቆይ ሰው አለ። የፍርዱ ቀን ባለቤት ፈራጅ ዳኛ አላህ ባይሆን፣ ፍርድ ባይኖር፣ ቅያማ ባይኖር፣ የፍርድ ቀን ላይ ሁሉም የሥራውን ባያገኝ፣ ዱንያ ላይ ስሜታቸውን አሸንፈው ብዙ ነገሮችን የፈለጉ ለአላህ ብለው ትተው የኖሩ ሰዎች እንደ ተበደሉ ነበር የሚቆጣ። ምክንያቱም ሌሎቹ ዱንያ ላይ እሻቸውን ሁሉ አድርገው ሰንጥዘዋል፣ ዘርፈዋል፣ አጀበርብረዋል፣ ጠጥተዋል፣ ምንም የታቀቡት የተዉት ነገር የለም። በአንጻሩ ደግሞ ትክክለኛ የአላህ ባሮች ለአላህ ብለው ብዙ ነገር ትተዋል። ሞቶ ተቀስቅሶ ትክክለኛ ፍርድ የሰው ልጆች ካላገኙ ስሜታቸውን አቸንፈው የኖሩት ተበድለዋል ማለት ነው። ነፍሳቸውን በድለዋል፣ ቢያንስ የመበደል ስሜት ይሰማቸዋል። እንዲህ አይሆንም። የቅያም ቀን እንደፈለጉ ሲሆኑ የነበሩትን መቅጣቱ፣ ስሜታቸውን ሲቆጣጠሩ የነበሩትን መሸለሙና ማክበሩ አልሐምዱሊላህ ያስብላል። እዛ ልፋቴ ድካሚ ከንቱ አልሆነም። እነዚያ ሙስሊሞችን ሙእሚኖችን ሲያሰቃዩ የነበሩ
የአላህ ጠላት የአላህ ባሮች ጠላት የነበሩ ሰዎች ዋጋቸውን አገኙ። አልሐምዱሊላህ ረብል ዓለሚን ያስብላል። እዘን ማሊክ የውምዲን የሚለው አልሐምዱሊላህ ከሚለው ጋር ይተሳሰረ። የውምዲን ባይኖር የዚህ ከባድ ቀን ፈራጅ አላህ ባይሆን ምድር ላይ የሰው ልጆች በሰላም መኖር አይችሉም። እንደ በተወሰነ መልኩም ቢሆን እቀጣለሁ ያሉ ካፊሮችም አንዳንድ ግፋቸው የሚቀንሱት የሚያቀዘቅሱት ጭራሽ ሁሉም አኼራም ቢረሳ ከእኔ የበላይ የሆነ የሚቆጣጠረኝ አለ የሚል ቢጠፋ ዱንያ ጫካ ትሆናለች። ከላይ አንዱ የለኛውን የበደለ አንዱ አንዱን አድኖ እንደሚበላው የሰው ልጆችም ልክ በዛ መሰረት አውሬ ሆነው ይኖሩ ነው። የበዛም ይነስ በትንሹም ቢሆን የውዲን አለ የጀዛ ቀን አለ ዋጋ የሚገኝበት ቀን አለ ብለው ማመናቸውን ትንሽ የሰው ልጆችን ያሰራቸው ያዝ ያደርጋቸው። የውሙዲን መኖሩን የሰው ልጆች አውቀው እንዲጠነቀቁ እንዲከባበሩ ማድረጉም አልሐምዱሊላህ ያስብላል። አላህ ተባረከ ወተዓላ መጀመሪያ ላይ አልሐምዱሊላህ ብሎ ራሱን አመስግኖ ከዛ በኋላ ማሊኪ የውሙዲን ብሎ ራሱን አወድሰዋል። ዱዓ በምታደርግበት ጊዜ ቀጥታ ያ ረብ እንዲያደርግልኝ ከማለት ይልቅ ከፊት የእሱን ኃያልነት የእሱን የበላይነት የእሱን አሸናፊነት የሚገልጹ ነገሮችን ማድረግ እንዳለብህ ያሳያል። እንደዚሁ ደግሞ አርራህማን የሚለውን አስቀድሞ አስከትሎ ማሊክ የውሚዲን ብሏል። ከቅጣቱ ከቁጣው ረሕመቱ እንደሚቀድም ለማሳየት ነው። ሆኖም ግን ቀደምሽ እንደለቀስ ነው በጤና ከሆነ ያለኸው ወጣትነት እድሜ ላይ ከሆነ ያለኸው ስጋትን ሁሌ ከልብ እንዳይጠፋ ልታደርግ ይገባሃል። ማሊክ የውሚዲን የሚለው ከአርካኑ ኢማን ስድስተኛውን የእምነት ማዕዘንን ይዟል። ፋቲሓ አርካኑ ኢማን አርካን እስላምን ይይዛለች ብለናል። ስድስተኛው የዲን እስላም ሩክን የኢማን ሩክን አልኢማኑ ቢልየውሚል አኺር። ማሊክ የውሚዲን የሚለው ሞቶ መከስከስ እንዳለ ሒሳብ እንዳለ ፈራጅ እንዳለ ፈራጁም ጌታ አላህ እንደሆነ የሚፈርደውም በፍትህ እንደሆነ ማንም እንደማይበደል የሚያሳይ አንቀጽ። ሁሌ ማሊክ የውሚዲንን በቀራ ቁጥር ሞቶ መቀስቀስ እንዳለ የሥራ ዋጋን ማግኘት እንዳለ ሒሳብ እንዳለ መርማሪው ጀዛ ከፋዩ አላህ እንደሆነ ጉቦ እንደማይቀበል ማንም እንደማይበደል ያስታወስክ ከሆነ የምትቀራው ከብዙ ወንጀሎች መታቀብ ትችላለህ። በየረካም ይህን መንከረው ሶላት ውስጥ ቢያንስ በቀን 17 ጊዜ አንቀር። 17 ጊዜ ይህን የቀራ ከመስጂድ ወጥተህ ልትዋሽ፣ ልታጭበረበር፣ ሰው ስጋ ልትበላ በጭራሽ አይገባ። ምላስህ ማሊክ የውሙዲን እያለ ተግባርህ የውሙዲንን ሊረሳ ሊዘነጋ አይገባው። በየሶላቱ ማሊክ የውሙዲን እንድንል የታዘዝ ነው። ለዚህ ለከባድ ቀን እንድንዘጋጅለት ድንገት እንዳይሆንብን በሰገደን ቁጥር የመጨረሻ ሶላቴ ነው እያለን እንድንሰግድ ነቢ መክረው ነው። አስሓቦች መሃል አንዱ ምከረን ያ ረሱለላህ ሲላቸው ሶሊ ሶላተን ወዴ ብለውታል። የመጨረሻ የመሰናበቻ ሶላት እንደሚሰግድ ሰው ስገድ ሶላትን ስሰግዱ ላይም ብለውታል። ይህ አይነቱ ስሜት ውስጣችን ላይ እንዲኖርም ነው ፋቲሓ በቀራን ቁጥር ሶላት በሰገደን ቁጥር ማሊክ የውሚዲን ምንል የፍርዱ ቀን ንጉስ የፍርዱ ቀን ባለቤት ላ ማሊከ ኢላሁ ወላ መሊከ ኢላሁ አባት ወንድም ባለስልጣን ዘመድ ማንም አይጠቅም። ረሱል ፋጢማን ያ ፋጢመተ ቢንተ ሙሐመድ ከዱንያ የፈለግሽውን ጠይቅኝ አኼራ ላይ ግን ራስሽን አድኚ በአንቺና በጌታሽ መሀል አልገባም ብለዋል አለይሂ ሰላቱ ወሰላም። ኢዘን ማሊክ የውሚዲን የሚለው አንቀጽ መልእክቱን ልንረዳው ፋቲሓን በቀራን ቁጥር የውሙዲን ማለት ምን ማለት ነው ብለን ርቀን ለመሄድ ይገባል። ዱንያን ያሰበን ምን አተረፍኩኝ፣ ምን ከሰርኩኝ፣ ከአስር ዓመት በኋላ ካፒታሌ ምን ያክል ይሆናል፣ ከዛ በኋላ ያልቅ ሳይሆን ሶላት መስገድ ያለበት ማሊክ የውሚዲን ምለውን ስትከራ መሄድ ያለበት ወደ አኼራ፣ ወደ ሲራጡ፣ ወደ ሒሳብ፣ ወደ ሚዛን፣ ወደ ጀነትና ወደ ጀሃነም። የቆምከው ማሊክ የውሚዲን ፊት ለፊት ነው። አንዳችሁ ሲሰግድ ከፊት ለፊቱ አይጥፋ፣ ፊት ለፊቱ አላህ አለ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም። አንዳችሁ ሶላት እየሰገደ ሳለ ወደ ግራ ወደ ቀኝ ካየ አኢላ ኸይሪ ሚኒ ይላል ብለዋል አላህ ይላል ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። አኢላ ኸይሪን
ሚኒ ከኔ የተሻለ ማን ኖሮ ነው ወደ እኔ ማየት ትተህ ወደ ሌላ የምታየው ይላል ብሏል። ሰዋትሳ አንዳችሁ የሰገደ አላህ ተባረከ ወተዓላ ፊቱን ወደ እሱ ያዞራል፣ ሰጋጁ ፊቱን ወደ ሌላ አቅጣጫ እስካላዞረ ድረስ ብሏል ነቢ ሰላ ሰላም። ከፊት በላይ ደግሞ አላህ የሚፈልገው ልብን፣ ልብ ሲዞር ነው ፊትም ይዞር፣ ልብ ሲዞር ነው ፊትም የሚዞር። እያከ ነዕቡድ ወእያከ ነስተዒን ማሊክ የውሚዲን እያልክ የቀራህ ምላስ እንደሚቀራው ልብህም መቅራት የቻለ እንደሆነ ዱንያ ላይ ያለህ ቆይታ ትርፋማ ቆይታ ይሆናል፣ የሚጠቅም ቆይታ ይሆናል። ምላስህ ያነበበ ልብህ ግን አለምን የሚጎበኝ ከሆነ ምንም አልተማርክም፣ ምንም አልተጠቀምክም ከማሊክ የውሚዲን። ማሊክ የውሚዲን ፊት ቆመህ እንዴት ልብህ ሌላ ቦታ ሄዶ ዝም ትለዋል? ሊሄድ ይችላል። ሰው እንደመሆነ መጠን ማምጣት አለብህ፣ መመለስ አለብህ። ከትልልቅ ጂሃዶች መሃል አንዱ ፋቲሐን እየቀራ ሶላትን እየሰገድክ ነፍስን መታገል። ሰው ሆኖ ማይረሳ ማይሳሳት ነፍስያው ማትሄድበት የለም። ነገር ግን ሄደች ጉዞ ጀመረች ብለህ ዓለምን ዙሪያ ተሽከርከራ ስትመጣ ሶላትን ስንት እንደሰገድክ ማወቅ እስኪሳነህ ድረስ የት እንዳለ ሳታውቅ ሶላቱ ሊያልቅ አይገባም። ነፍስያ እንድትታገላት ይገባል። ለዚህ ከሚረዱ ነገሮች መሃል አንዱ እያናገርክ ያለው ማን እንደሆነ ማወቅ የቆምከው አማን ፊት እንደሆነ ልታቅ ይገባሃል። ተደጋ ቀደምቶች ማላኑ ሶላት እየሰገድክ ሌላ ነገር ታስባለህ እንዴ ተብሎ ሲጠየቁ አዎ አስባለሁ፣ ምን ጀነትን፣ ጀሀነምን፣ ሲራጥን ብላ። እኛ የምናስበው ምንድን ነው? ሁሉም ራሱን ያውቃል። ማሊክ የውሚዲን እያከ ነዕቡድ እያከ ነስተዒን እያለ ሶላት እየሰገደ ከኪሱ ማሽን አውጥቶ ሂሳብ መስራት የጀመረ ሰው ሶላት ላይ መሆኑን ረስቶ ሱቅ ያለ መስሎት ማለት አላህ ተባረከ ወተዓላ ተርቢያ እያደረገን ከልባችን የእሱን ንጉሥነት ጌታነቱን እንድናምን ማለት ነው። ማንኛውም የሰው ልጅ ከጌታውም ይሁን ከሰው ልጆች ጋር ያለው ስነ ምግባሩ የሚበላሸው የውዲንን ሲረሳ ነው። የፍርዱን ቀን የሰው ልጆች ዋጋቸውን የሚያገኙበትን ቀን ሲረሳ ነው። አላህ ረሒም ነው ያለ ሲኖር በተስፋ ብቻ ሲኖር ነው። ፋቲሓ ላይ ከላይ ጀምሮ በተስፋ እያንበሻበሻ አምስት መጨረሻ ላይ ማሊክ የውሚዲን ብሏል። ከዛ በኋላ ያሉ አንቀጾች ይሄን የፍርዱን ቀን እንድትፈራ እንድትጠነቀቅ፣ በዛ ቀን ላይ አደጋ እንዳይገጥምህ የሚረዱ ምክሮችን ሊመክረው ከዛ በኋላ ያለ ማሊክ የውሚዲን ሲባል ሰዎች ልቦች ይፈራሉ፣ ይርበተበታል። የፍርዱ ቀን ባለቤት ንጉሥ እሱ ከሆነ ታዲያ ምንድን ይሻለው ካልክ መልስ ሰጥተዋል። እያከ ነዕቡዱ እንግዲያስ የፍርዱ ቀን ባለቤት ፈራጅ ንጉሥ አንተ ብቻ ከሆንክ ከአንተ ጋር እንዳልጋጭ ከአንተ ጋር እንዳልጣላ አንተ ብቻ ነው ማመልከው፣ ከአንተ ብቻ ነው ገዛ የምጠይቀው በል ተብለና ይሄን ይዞ የመጣ ሰው ከጌታው ጋር የቂያም ቀን አይጣል። ሀዳ አህል ይሄ እያከ ነዕቡድ እያከ ነስተዒን ስንል በእኔና በአንተ መሃል ያለ ቃል ኪዳን ነው። ቃልን ከጠበክ እኔም ቃሌን አከብራለሁ፣ ጀነት አስገባሃለሁ ይላል አላህ ተባረከ ወተዓላ። ኢዘን አራሕማን ራሒም ብዬ እንኳ በነገራችሁ ማሊክ የውሚዲን መሆኔን አትርሱ። እዝነት የሚገባቸውን አዝንላቸዋለሁ፣ መቀጣት ያለባቸውን ቀጣለሁ። ጋፊሩ ዘንቢ ወቃቢሉ ተውቢ ሸዲዱ ልዕቃቢ ዲጠውሊ ላኢላሀ ኢላሁ፣ ወንጀልን የሚምር በዛው ልክ ደግሞ ቅጣቱ ብርቱ የሆነ ጌታ ነው ብሏል። ሌላ ዑመር ረዲየላሁ ዐንሁ አርዳ ሓስቡ አንፉሰኩም ቀብለ አን ትሓስቡ፣ ሳትመረምሩ በፊት ሳትገመግሙ በፊት ራሳችሁን ገምግሙ፣ ራሳችሁን መዝኑ። በትልቁ ስብሰባ ራሳቸውን ያዘጋጁ። ምንም ነገር ሳይደበቅ የሰው ልጆች የሰሩት ነገር ሁሉ የሚወጣበትና አላህ ፊት የሚቆሙበትን ቀን አስታውሱ፣ ተዘጋጁ ይሆናል። ማሊክ የውሚዲን ማለት አብዱላህ ብን አባስ እንደፈሰሩት የፍርዱ ቀን የቅያም ቀን ቃዲ ማለት ነው። የዱንያ ቃዲ በገንዘብ በዝምድና በሽምግልና ወይም በምልጃ ሊታለል ሊሸነፍ ያንተ ያልሆነው ሊፈርድልህ ይችላል። የቅያም ቀን ፈራጅና ዳኛ አላህ ብቻ ነው። አላህ ከሰው ልጆች ጋር የስጋ ዝምድና የለውም ከማንም ጋር። ረሕመት የሚያገኙትም በስራቸው ነው፣ የሚቀጡትም በስራቸው። ፈመን ያዕመል ሚስቃለ ዘረትን ኸይረን የራ ወመን ያዕመል ሚስቃለ ዘረትን ኸይረን ሸረን የራሁ ተብሎ ከዕብ ብን መሐመድ ብን ከዕብ ቁረጢ ማሊክ የውሚዲን ብሎ ማለት መሊኩ የውሚን ላ የንፈዑ ፊህ ኢለ ዲን ማለት ነው። ለምንድን ነው አላህን ተባረከ ወተዓላ ሲል ጋር የውም ዲን በሚል የተወሰፈው? ጀዛ ምንዳ ማለት ነው ዲን ማለት።
እዚህ ጋር ዲን የሚለውን ቃል ለምን ተጠቀመው? ማሊኩ የውም ጀዛ ለምን አላለም? ማሊኩ የውም ሒሳብ ለምን አላለም? ሁሉም ያስኬዱ ነበር። ማሊኪ የውም ዲን ያለበት ይህ ዲን የሚለው ቃል የተመረጠበት ምክንያት አለ። አላህ ተባረከ ወተዓላ ዘንድ ዲን እንጂ ማይጠቅምበት ቀን ስለሆነ ነው። ማሊኪ የውም ዲን ማለት ዲን እንጂ ሌላ ምንም ነገር ገንዘብም ይሁን ስልጣንም ይሁን ዘርም ይሁን ዝምድናም ይሁን የማይደግምበት ቀን ንጉሥ የሆንከው ጌታ ሆይ ማለት እደን ከልጅህም ከብርህም ከስልጣንህም ከምንህም በፊት ዲንህን መጠበቅ መቻል አለብህ። ከጌታህ ጋር በሰላም እንድትገናኝ ከፈለግ ዲንህን መያዝ ይጠበቅብሃል። ዝምድና የተባለ ሁሉ ይቆረጣል። ስልጣን የተባለ ሁሉ ይቆረጣል። ሰዎች ላይ ባለስልጣን ነኝ ብሎ ዱንያ ላይ ሲፎክሩ የነበሩ በሙሉ የቅያም ቀን ጉንዳን ያክላል። ኩራተኞች በሙሉ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። አይደለም አኼራ ላይ ስልጣን ኖሯቸው ሌሎች ላይ እርምጃ ሊወስዱ ሊጠቅሙ ሊጎዱ ቀርቶ ስልጣን አለኝ ብለው ሌሎች ላይ የሚኮሩ ከነበረ ጉንዳን አክለው ሰዎች የረገጧቸው ይሄዳል። ሌሎችን ሊጠቅሙ ቀርቶ ከራሳቸው ውርደትን መከላከል ናቸው። ሁሉም ደንግጦ ተሸብሮ ሚይዘው የሚጨብጠው ጠፍቶ መብረር እንዳልጀመረ ቢራግሮ ክንፉ እንደተቆረጠ አንበጣ ይሆናል፣ ይተረማመሳል። የአላህን ረሕመት ይጠብቃል። ወኸሸዐቲል አስዋቱ ልረሕማን፣ ድምፆች ሁሉ ለአላህ ይተናነሳሉ፣ ዝቅ ይላሉ። በበርካታ የቁርአን አንቀጾች አላህ ተባረከ ወተዓላ ቅያማን የውሙዲን ብሎ ሰይሞታል። ለምንድን ነው ይሄ የሆነው? በዚህ ቀን ማስተባበል ዲንን ስለሚያበላሽ በዚህ ቀን ላይ ከበባድ ክስተቶችን መርሳት መዘንጋት ዱንያ ላይ ከአላህም ከሰው ልጆችም ጋር ያለን አኽላቅ እንዲበላሽ ስለሚያደርግ ነው። አራይተ ለዚ ዩከዚቡ ቢዲን፣ ሰዎች ዋጋቸውን የሚያገኙበትን ቀን ስለሚያስተባብለው ከሃዲ እስቲ ንገረኝ። እስቲ አስብ ስለሱ፣ አይገርምም? ማን ነው ይህ በዲን በሂሳብ ቀን የሚያስተባብል? ፈዛሊከ ለዚ ዩድዑ ለየቲም፣ ሞቶ መቀስቀስን ሒሳብን ያስተባበለ ዲኑን ቸላ ያለ ሰው መገለጫው አንደኛ የቲምን ይገፈትራል፣ ይበድላል። ወላ የሑዱ ዓላ ጠዓሚ አልሚስኪን፣ ምስኪን ነብሉ ብሎ ሰዎችን አይገፋፋም። ሶላቱን በአግባቡ አይሰግድማል። ሞቶ መቀስቀስን ሒሳብን አኼራን መዘንጋት የወንጀሎች ሁሉ መነሻ ነው፣ የበደሎች ሁሉ መነሻ ነው። ሒሳብ አለብኝ አኼራ አለብኝ የሚል ከሰዎችም ጋር ይሁን ከጌታው ጋር ያለው አኽላቅ ያማረ ይሆናልና ሁሌም አኼራን ፊት ለፊታችን ልናደርግ ይገባል። ሒሳብን ሲራጥን ፊት ለፊታችን ልናደርግ ይገባል። እህዲነ ሲራጥን ሙስተቂም ስንል የአዱንያውን ሲራጥ ብቻ አይደለም የአኼራውንም ሲራጥ ጭምር ልናስታውስ ይገባናል። ዞሮ ዞሮ ሁላችንም ብቸኛ ሆነን ወደ አላህ መመለሳችን ወኩሉሁም አቲህ የውም አልቅያመቲ ፈርደን ብለ ሁሉም ማንም ሳይቀር የቅያም ቀን ወደ አላህ ይመጣሉ፣ ይቀርባሉ። ፈርዳ ብቸኛ ሆነው ብሎ ዛሬ ዱንያ ላይ ብቸኝነትን ማይፈራ የለ ማይሰጋ የለ ወንድም የለኝም ረዳት የለኝም ጠዋሪ የለኝም ያሉ ሰዎች ያማራሉ። ብዙ ጊዜ ዱንያ ላይ እስከሆንክ ድረስ ብዙም አትጨነቅ። ሊያሳስብህ ሊያስጨንቅህ የሚገባው የአኼራው ብቸኝነት። ዱንያ ላይ የሰው ልጆች እርስ በርሳቸው ሊተዛዘኑ ይችላሉ፣ ባያዝኑለህ ቢበዛ ብትሞት። በጣም ከባዱ ብቸኝነት የአኼራ ብቸኝነት። ያኔ ሐቂቃው ይወጣል። የሰው ልጆች የሰሩትን ሁሉ ያገኛሉ። አባታቸው ጥሏቸው ሲሄድ፣ እናታቸው ጥላቸው ስትሄድ ሲያዩ ሐቂቃ ብቸኝነት የሚሰማው ያኔ ነው። ስለዚህ አላህ ነውራችንን ስለደበቀልን ስላላጋለጠን ልንታለል አይገባም። ከሰው ልጆች የተደበቀው ከአላህ አይደበቅ። አላህ የሚጠላውን ነገር የቅያም ቀንን ቅጣት ፈርተን ሒሳብን ፈርተን የቅያም ቀንን ውርደት ፈርተን ልንተው ይገባል። አስቀድሞ አላህ ነግሮናል። ማንም አይበደልም ጌታ አላህ። ፈተናውን እዚሁ ተዘጋጅተን እንደሚሄድ ነግሮናል። ምን እንደሚወድ ምን እንደሚጠላ ነግሮናል። ፍርዱን በሱ እጅ እንደሆነ ነግሮናል። ማንም ማንንም ተስፋ እንዳያደርግ ነቢ አሉኝ የሚሉ ሰዎች አሉ፣ ወልዮች አሉ፣ ደጋጎች አሉኝ ይላል። ነዓም ነቢዮች፣ ደጋጎች፣ ወልዮች ሸፋዓ ያደርጋሉ። መቼ? ወላ የሽፈዑነ ኢላ ሊመን ኢርተዳ፣
አላህ ለወደደው ሰው እንጂ ሸፋ አያደርጉ፣ አላህ ለፈቀደለት ሰው እንጂ ሸፋ አያደርጉ። የአላህ ተባረከ ወተዓላ እዝነት ረሕመት ካለ እንጂ ሸፋ አንተ ጋር ሊደርስ አይችልም። እዝነቱ ይደርስህ ዘንድ የእዝነት እንቅፋት የሆኑ ሽርኮችን፣ ኩፍሮችን፣ ብድዓዎችን መተው መቻል፣ መራት መቻል አለብን። አላህ ተባረከ ወተዓላ አኼራ ላይ የሙዲን ላይ የሒሳብ የምርመራው ቀን ላይ ለሰዎች ዋጋቸውን የሚሰጠው ዱንያ ላይ በነበራቸው ሁኔታ በሰሩት ስራ መሰረት ነው። ኢዛ ፈመን ያዕመል ሚትቃለ ዘረትን ኸይረን የራ ወመን ያዕመል ሚትቃለ ዘረትን ሸረን የራ። መልካምን የሰራ መልካምን መመለሻ ያገኛል፣ መጥፎን የሰራ መጥፎ መመለሻ ይደብቀዋል። ትንሽ ነው ተብሎ አይታለፍም። የጎመን ዘር ፍሬ የሚያክልም ኸይር የሰራ ይመዘገባል፣ ዋጋውን ያየዋል። የጎመን ዘር ፍሬ የሚያክልም ሸር የሰራ ይመዘገባል፣ ዋጋውን ያየዋል። ዙልምን አስጠንቅቆናል። በደልን ራሳችንን መበደል ይሁን ሰዎችን መበደል እንስሳትን ጭምር መበደል እተቁ ዙልመ ፈኢንሁ ዙሉማቱን የውም አልቅያማ። ዙልምን በደልን ተጠንቅቁ፣ ሰውን አስበድሉ። አዱንያ ላይ ሰውን የበደሉ ሰዎች የቅያም ቀን የበደላቸው ዋጋ በዛ በጭንቁ በመከራው ቀን ጨለማ ውስጥ መደናበር ይሆናል። በላ ስላ አዱንያ ሰውን የበደለ አኼራ ላይ ጨለማ ውስጥ ይደናበራል፣ ይሰቃያል። አከታ የቅያም ቀን ማንኛውም ሰው ሰውን በደለው የበደሉን ዋጋ ሳያገኝ ጀነትም ይሁን ጀሃነም እንደማይገባ ተናግረዋል ኢማም ሙስሊም የዘገቡት ሐዲስ። የጀነት እንኳ ብትሆን የበደልከው ሰው ካለ የበደልከው አካል ሐኩን ሳያገኝ ጀነት አልገባም። እሳት የሚገባ ሰው እንኳ ቢሆን የበደሉን ዋጋ ሳያገኝ የተበደለው አካል ዋጋውን ሳይመልስ እሳት አይገባም። እንደዚህ ከባድ ቀን ማንም አይበደልበት ቀን ያኔ ላ ዙልመ ልየውም የሚል ባንዲራ ነው የሚሸቀለው። ወይም ሰዎች በትልቁ የሚነገር ነገር ቢኖር ዛሬ በደል የለም ነው የሚባል። በሁለቱም መልኩ አላህም ማንም አይበድልም፣ ያልሰራኸውን ወንጀል አይጭንብህም፣ የሰራኸው መልካም ስራ አይክድህም። እንደዚሁ ደግሞ ዱንያ ላይ ተበድለው የነበሩ ሰዎች በደላቸው ውስጣቸው ላይ እንዳለ ታምቆ ወደ ጀነት ምን ወደ ጀሀነም አይሄድም። እሳት ሊገባም ከቢሆን ሐቁን አግኝቶ ወደ እሳት የሚሄደው ሙስሊም ላይ ሰሂህ ሙስሊም ላይ ባለው ሐዲስ መሰረት አንተ እሳትን ዝም ብለህ ሂድ አይለውም አላህ። መጨረሻ ላይ መግቢያ እሳትም ከቢሆን የተበደለውን ዋጋውን ካገኘ በኋላ ሐቁን ካገኘ በኋላ ወደ እሳት የሚሄደው። በሀገራ ይህን ሲሰሙ ሰሐቦች ያ ረሱላላህ ማንም ዋጋውን ሳያገኝ ወደ ጀነት ወደ ጀሀነም አይሄድም እያሉ ነው። የቅያም ቀን ደግሞ እያንዳንዱ የሰው ልጅ ራቆቱን ሆኖ ያልተገረዘ ሆኖ ያልተጫማ ሆኖ አላህ ፊት የሚቆም ብር ወርቅ ይዞ የሚቆም የለም። እንደው የበደልናቸው ሰዎችን በምንድን ነው እዛ ቦታ ላይ የምንከፍላቸው ብለው ሲጠይቋቸው ኢነማ ሂየ አልሐሰናቱ ወሰይአቱ ለሚል ሰላሳ ምንም እንኳ እዛ ቦታ ላይ ባዶ እጅህን ራቆትህን ብትሆን ዱንያ ላይ የሰራኸው ጥሩና መጥፎ ስራ አለ ክፍያው ወስቶ ነው ብለው አይ ሰላሳ አገዳ አልጀዛ ሚን ጅንስ ልዓመል ያኔ የሰው ልጆች ጀዛ የሚያገኙት ከስራቸው ጋር የሚመሳሰል ጀዛ ነው። እና ዩሕሸሩ ልሙተከብሩነ የውም ልቅያመቲ አምሳለ ድሪ ፊ ሱረት ርጃል። ዱንያ ላይ ያለ አግባብ ይኮሩ፣ ይንቀባረሩ፣ ሌሎችን ይንቁ፣ ራሳቸውን ከፍ ከፍ ያደርጉ የነበሩ ሰዎች ቅርጣቸውና ገጽታቸው የሰው መስሎ ግን ጉንዳን አክለው ይነሳሉ፣ አላህ ፊት ይቆማሉ። ሰዎች በእግራቸው የረገጧቸው ይሄዳሉ። ሰው ላይ አትኩራ፣ ሐቅ ላይ አትኩራ፣ ቀድርን እወቅ። ዞሮ ዞሮ የቅያም ቀን ሁሉም እኩል ሆኖ አላህ ፊት ይቆማል፣ ፍርዱን ይጠብቃል። አገራ ዱንያ ላይ አስካሪ መጠጥም የጠጣ አላህ ተባረከ ወተዓላ አኼራ ላይ የጀሀነም ሰዎችን ላብ ሊያጠጣው ቃል ገብቷል ብሎ ረሱል ላ ሰላት ሰላም الحديث عند مسلم في صحيحه دنيا لاي اسكاري متتن يتتا يجزاون الله يسدوال تمساسا يواغون يا غنيال يقيام كن يجهنم سبوچ ساعت است في ككلو كنسو ميوتا يالا وي ملا بالا الله سن يتتا يدرتو يا سددوال بلا جزانا يفاق قند يال نبرات بغ ويم فيل ويم لام قند يالا تنبت وغا ቀንድ የነበራት ቀንድ እንዳይኖራት ተደርጎ ሌላኛው የተበደለችዋ ቀንድ ይኖራት ተደርጎ ወግታት ዋጋዋን ታገኛለች ብለዋል ረሱል ዐለይሂ ሰላቱ ወሰላም። የውም ዲን ማለት ይሄ ነው። የሰዎች ዋጋቸውን መክሉቆች ዋጋቸውን
የሚያገኝበት ቀን ማለት ነው። በአንጻሩ ደግሞ ዱንያ ላይ ይሄን ቀን በማሰብ በሚችሉት ሁሉ ኸይር የሰሩ ሰዎች የሚደሰቱበት፣ የሚከበሩበት፣ የሚኮሩበት ቀን ረሱሉ ዓለይሂ ሰላቱ ወሰላም መን መሻ መዐ አኺሂ ፊ ሓጀትን ሐታ የቅዱየሃ ሰበተ ላሁ ቀደመይሂ የውመ ተጅድ አቅዳም ብላ። የአንድ ሙስሊም ወንድሙን ሓጃ ለማሳካት አብሮ የተጓዘ ሰው ጉዳዩ እስኪሳካ ድረስም አብሮት የቆየ ሰው የቆመ ሰው የቅያም ቀን እግሮች በሚንሸራተቱበት ቀን አላህ እግሩን ቀጥ ያደርግለታል ብሏል። ሚሰላ ሳ አልትዛም እንጂ ይችላል ሓጃ አለን እኔ ንግግር አልችልም። እንደዚሁ ደግሞ ቢሮ ላይ ሰራተኞችንም አልግባባቸውም አብረን እንሂድና ይህን ጉዳይ ጨርሰን እንምጣ ብሎ ጓደኛ ቢጠይቅህ እሺ አካባቢን ስለማውቀው ቢሮ ላይ ያሉ ሰዎችንም ስለምግባባቸው በሐራም ሳይሆን በሐላል ማለት ሺ ብለው ብትሄድ ወረፋ ጠብቀህ ቢሮዎች ሲመሩ ተሯሩጠህ ሄደህ ጉዳዩን ጨርሰህለት ብትመጣ የዚህ ዋጋው የቅያም ቀን ሰዎች ስራፍ ላይ ያንሸራተታቸው ሲወድቁ የአንተ እግር ቀጥ እንዲል አላህ ያደርጋል ብሏል ረሱል ዓለይሂ ሶላቱ ወሰላም። ወሀከዛ ዱንያ ላይ የአንድን ሙእሚን ችግር ያቀለለ ከመከራ ያወጣው ከቅያም ቀን ጭንቅና መከራዎች አላህ አንዱን ያቀልለታል ብሏል ረሱል ዓለይሂ ሶላቱ ወሰላም። በሌላ ሐዲታቸው ዱንያ ላይ የተራበን ሙስልም ወንድሙን ያበላ አላህ ከጀነት ፍራፍሬ ያበላዋል፣ የተራበን ወገኑን ሙስልምን ያጠጣ አኼራ ላይ አላህ ተባረከ ወተዓላ ያጠጣዋል። አዱንያ ላይ የታረዘን ልብስ ያጣን ያለበሰ ከጀነት ከተዋበ ልብስ አላህ ያለብሰዋል ብለዋል ረሱሉ ዓለይሂ ሶላቱ ወሰላም። በሀከዛ የውሙዲን ይሄ ሁሉ የሚስተናገድበት ቀን ለአላህ ብለህ የተውከውን ጥሩ ነገር ሁሉ ለአላህ ብለህ የተውከውን ነፍስ የምትፈልገውን ጥሩ የሚመስልህን ነገር ሁሉ እጥፍ ድርቦን አኼራ የሚታገኝበት ቀን ነው። አላህን መፍራት ሲገባህ አይ ብለህ የሰራውን ወንጀል ሁሉ ዋጋውን ቅጣቱን የምታገኝበት ቀን ነው። ይህን ቀኑ ሌለም ፈራ ልናስታውስ ይገባናል። ከዚህ የሚረዱ ነገሮች አሉ። አንደኛው እንደምንሞት እርግጠኛ መሆኑ በምላስ ሳይሆን በልብ እንደምትተኙት ትሞታላችሁ ብላ ነው ሰላት ወሰላም። ከእንቅልፋችሁ እንደምትነቁት ከሞት በኋላም ትንቀሰቀሳላችሁ ብላ ሰላት ወሰላም። ይሄ ቀኑ ሁሌ ውስጣችን እንዲኖር ከሚረዱ ነገሮች መሃል አንዱ ሁሌ ሞትን ማስታወስ ገና ስትተኛ ብስምከ አላሁመ አሙቱ ወአሕያኑ ስተኛ ሞትን አስታውሰህ ነው የምትተኛው። ስትነቃ አልሐምዱ ሊላህ አለዚ አሕያኒ ባዕደማ አማተኒ ነው ስተኛ። ስትነሳ ሞትን እያስታወስክ ሶላት ስትሰግድም ማሊክ የውሚዲን ሞትን እያስታወስክ ስትሞት ነው ከጌታ ጋር የምትገናኝ። ሁሌ ዘውትር ሞትን ማስታወስ ይሄን ቀን እንድንፈራ እንድናፍር እንድናስታውስ ከሚረዱ ነገሮች መሃል አንዱ ነው። ሌላኛው ነፍስያን መተሻሸት መገምገም መቆጣጠር፣ ለምን ይሄን አደረግሽ ለምን ይሄን ተውሽ እያሉ ነፍስን መቆጣጠር፣ አብሮ የሚሰራን ሸሪካህን ከምትቆጣጠረው በላይ ነፍስን መቆጣጠርና መከታተል ይሄን ቀን እንድንፈራ እንድናከብ ወይም እንድንዘጋጅለት ከሚረዱ ነገሮች መሃል አንዱ ነው። ወከዳሊክ ቀብርን መዘየር ከአንተ ጋር ትናንት ሲበላ ሲጠጣ ሲጫወት ሲያቅድ ሲያልም የነበረን ሰው ሞት የሚባል ሙሲባ ማተወስዶታል እሱን ቀብር ሄደህ መዘየርህ አንተም ለዚህ ቀን እንድትዘጋጅ ያደርግሃልና ቀብርን መዘየር ለዚህ ለየውሙዲን ለከባዱ ለጀዛ ቀን እንድንዘጋጅ ከሚረዱ ነገሮች መሃል አንዱ ነው። ከሷሊሖችና ከአላህ ደጋን ግባሮች አላህን ከሚፈሩ አላህን ከሚያስታውሱ አኼራን ከሚያስታውሱ የዲን ምልክት የሚታይባቸው ከደጋግ ከአላህ ባሮች ጋር መቀማመጥ ከእነሱ ጋር መገናኘት እነሱን መዘየር አኼራን ከሚያስታውሱ ለዚህ ቀን እንድንዘጋጅ ከሚያደርጉ ነገሮች መሃል አንዱ ነው። አዘውትሮ ቁርአን መቅራት ዚክር ማለት እንደዚሁ ለዚህ ቀን እንድንዘጋጅ ከሚረዱ ነገሮች መሃል አንዱ ነው። አላህ ተባረከ ወተዓላ ለዚህ ቀን በአግባቡ ተዘጋጅተው በዚህ ቀን ከሚሸለሙ ከሚጎሩ ባሮቹ ያደርገን። እነሁ ዐላ ኩሊ ሸይኢን ቀዲር ወበኢጃበቲ ጀዲር ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።